የሆነልኝ በህልሜ ነው። እዚህ መክሰኞች መጥቼ ነበር። በጣም እያመመኝ ይህ ሁለት በኩል ጎኔ በጣም ያቃጥለኛል። መተኛት ሁሉ ያቅተኛል። ወገቤ ሁሉ ያመኛል። ሰው ሲያመልክ በቃ ጌታ ወይ እንዴት ነው ለማምለክ አይደል የመጣሁት? ጌታ ወይ እባክህ ፈውሰኝ ከዚህ በሽታ። ላምልክ ብዬ ነው የመጣሁት ጌታ ወይ እባክህ የሚያሳድደኝ ጌታ ወይ ከኔ ላይ አንሳልኝ ብዬ እያለቀስኩ በቃ ምንም እሱንም ጸልይልኝ ለማለትም ምንም አልተመቸውም። ትቼ ሄድኩኝ ሲመሽብኝ። ከዛ ወደ ቤት ሄድኩና ተኛሁኝ። ተኝቼ እያለ በህልሜ እሱ መሀል ከተማ ላይ እያገለገለ ነበር፣ እስራኤል በህልሜ ማለት ነው። ከዛ ሄድኩ እሱ ጋር ሄጄ በጉባኤው በመሀል እያገለገለ እያለ ለብዙ በሽተኞች ይጸልይ ነበር። ከዛ እባክ እስራኤል እኔንም ያመኛል ጸልይልኝ አልኩ። ደክሞኛል ስለዚህ ማረፍ አለብኝ ብሎ እየሮጠ ማይክ ይዟል። የሆነ ግቢ ሲገባ ተከትዬ እየሮጥኩ ሄድኩኝ። እባክ ፈውሰኝ፣ እባክ በእናት አንዴ እጅን ከጫንክ እኔ እፈወሳለሁ ብዬ ስከተል ግቢ ውስጥ ገባ። እባክ እስራኤል በወላይተኛ እስራኤል ታስ ወሰናም ባይ እባክ ተወሰርክ አልኩኝ። ከዛ ዞር ብሎ አየኝና የሆነ አገልጋዮች ነበረ አስገቧት አለ። ግቢ ውስጥ ነው የገባሁት፣ ግን እጁን አልጫነም። ምን አላለም። ተፈወስኩ ከበሽታው። ከዛ በቃ ተፈወስኩ ማለት ነው። ከምን በሽታ? ጎኔ ላይ ያቃጥለኛል፣ ወገቤ በቃ ያመኛል። ሐኪም ቤት ሂጄ ምንም መድኃኒት የሰጡኝ ግን አልጠቀመኝም። በቃ እግዚአብሔር ወይ አንተ ታውቃለህ እኔ የተመኘሁት እስራኤል እዚህ መጥቷል፣ ስለዚህ እፈወሳለሁ እሱ ጋር ነው የሚሄደው ብዬ ነው መክሰኝ ሎት እዚህ መጣሁት። ከዛ በቃ ኩላሊቴ በሁለቱ በኩል በዚህ ጋር በጣም ነው የሚጠዘጥዘኝ። ስም አልሰጠውም ለዚህ በሽታ እያልኩ በቃ ሰው ምንድን ነው ሲል ዝም ብሎ ያቃጥለኛል እላለሁ። ጎንበዝ ማለት ያቅተኛል፣ ሆዴ ውስጥ ይገለበባጣል። ጌታ ሆይ እባክህ ፈውሰኝ፣ እኔ አንተን ነው ይዤው የወጣሁት አታሳፍረኝም አልኩት። ከዛ ብንን ብዬ ከእንቅልፌ ስነሳ በጣም ላብ ስምጥ አረገኝ። ሳየው ጎንበዝ ቀና ማለት ጀመርኩ። ከአልጋ ላይ ወርጄ ምንም የለም፣ በዚህም ያዝኩ ምንም የለም። ዴ ጌታ ሆይ ለካ በህልም የሚፈውሳል ዴ ይባረክ ኢየሱስ አልኩና በቦታው ተንበርክኬ እግዚአብሔርን አመሰገንኩ። ልጄንም ያማት ነበረ። አሁን ኩላሊትም የለም፣ ምንም ነገር የለም። የሚያቃጥለኝ ጎንበዝ ቀና ማለት የሚያቅተኝ ነገር ሁሉ ሄደ፣ ሰላም ሆንኩኝ። እስቲ አሜን። እሱ አሁን እንዲህ ነው የምትለው ጎኔ ጎኔ ያመኛ ነው ደግሞ ከዛ አስተካክላ ኩላሊት ነው የምትለው ማይቢ ፊሊንግ ውስጥ ለምታቅ ይውላል። በሽታው ግን አንቺ በሽታ ኩላሊትም አይደለም፣ ዝም ብሎ ጎን ጎንም አይደለም። ይሄ ቤት ይሄ በሽታ የመጣው ማለት ነው ከሳፋ ሳፋ አባቴ ነው። አባትሽ ነው? ከሳፋ ቤት የመጣ ማለት ነው። መርገቡ ማለት ነው ከዚህ በፊት እህትሽን ተስፋነሽን አዩት ማጽነ ወጥቷል። ልክ ነው። ኦፕራሶን ነው ሆኖ ወጥቷል። አሁን ካንሰር ታውጆባታል። ይሄ ደግሞ በአንቺ ላይ ማለት ነው ድጋሜ ሲመጣ ነው ማየው። እግዚአብሔር እንዲህ አለ፣ አንቺንም ተስፈራሽን ከብስታ ፈወስኳቸዋለ። ሃሌሉያ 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 ሃሌ ሃሌሉያ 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 ሃሌ ሃሌሉያ እያልሰጠኸኝ ምን አለ ቀረብኝ ምለ ቤትህን እየጠየቀ ከሞት ታደገ ፍላጎቴ ሞላልኝ ምኞት ተሳካ ሁሉ መደምደሚያ ኢየሱስ ነው ለካ መጣ ወደ ደጅ ልኮ ልሰጠ መጣ ወደ ደጅ ማሪ ልሰጠ መጣ እስቲ አሜን። እንዲህ ብዬ ቃል አውጣለሁ፣ ከምታውቁና ከማታውቁ በሽታ አንድ ከፈቅ ሲጀል የተኛውም ማለት ነው ከየሐኪም ቤት ከሰማችሁና ካልሰማችሁም መጥፎ ዜና ሳሰማ ዛሬ አንድ ቃል ሳወጣ ፈውሱ ይቀድማል። ፈውሱ ይቀድማል። ፈውሱ ይቀድማል። ፈውሱ ይቀድማል። በኢየሱስ ያገኛችሁ። የሚገርም ነው። እግዚአብሔር እንዲህ አለ፣ እህትሽ ያለ ልጅ አትሞትም አለኝ። አሜን አሜን። ያለ አትሞትም አለኝ። አሜን። ምኞቴ ነው ጌታ ሆይ። እሷ ስትጨነቅ አየሁ። እግዚአብሔር ግን ነው ያለኝ፣ በእሷና በፋንታ መካከል ልጅ አለች። አሜን። ፋንታ ምኖ ነው? ፋንታውን ባሏ ነው ይወልዳሉ። አሜን። ክብራት እስቲ ብዙ ጌትነት ተላሰሃል ባለጸግነት በውበት ረህና ድምቅ ትኖራለ ዛሬ ማሸብርቅ ሃሌሉያ ሃሌሉያ
Alleluia, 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 Alleluia. Buzu kebe, buzu geti nati, telam shaka, malete gunati. Nauvete, abehe nadamke, tinora le zare majeru. Buzu kebe, buzu geti nati, telam shaka, malete gunati. መርገም ሁሉ ይሰበር፣ አሜን። ጨለማ ሁሉ ይነሳ፣ አሜን። አሁን የጌታችን መታታ ቆማ ያውልሽ እግዚአብሔር እንዲያለ ልጄ ሆይ፣ ልጄ ሆይ፣ አንቺና ቶማስ ባለቤቴ ነው። የማይሆን ልብስ አታዞርም አለኝ። አሜን፣ አሜን። ስራሽ ምንድን ነው? አሜን። እኔ ወላይታ ነኝ። ስራሽ ስራዬ ሳልባጅ ነው የምነግደው። ምራቱ ስለኝ ሃሌሉያ፣ ሃሌሉያ፣ ሃሌሉያ ከኝ ምን አለ ከረብኝ ብለው የትህን እየጠየቀ ከሞት ታደቀ ፍላጎቴ ሞላል ማካቻ ባሻ ባዙና ይችላል። አንድ ሁለት ሶስት ልጅ ድጋሜ ትወልጃለሽ። አሜን። በድምሩ አምስት ልጅ ይኖርሻል። አሜን። ልጅ ስንታለሽ? ሁለት ልጅ አለ። ሁለት አለሽ? አዎ። አንዷ ምህረት ምህረት። አዎ። አንዷ ሄለን ሄለን። ና በክብር ያድጋሉ አለ። ስለታችሁ ትገባችሁ ሰማ ቹ ቹ ቹ ቹ ቹ እንደኔ ማነ የኔስ ልዩና ወጣቀስባ የታሚያናሳ ኢየሱስ ረድቶኛ ከሁሉ አብቆ ተስፈራ ታሪክ ለውጦ ወለታው ብቻ አይደለሽም ተስፋነሽ ለማን ነው እንኳን ሊያማት ማን ነው ቴምፐሬቸር ራሱ ማትና ከ37 ከበለጠ ምን ለምጠየቆ ካነሰ ቢኒ ያነውልሽ አሜን አናቱ 37 ዲግሪ ሴንቲግሬድ አሜን ነገሩ ሁሉ ከላይ ከጸጉር ጀምሮ እስከ እግር ጽድ አሜን አሜን ኢየሱስ አሜን ወይ እስከ ታጭስ ሰባ ይታኛል። ሃሌሉያ። እንዴ ከዛሬ ጀምሮ በሲ ከዛሬ ጀምሮ ሙሉ ማንነቴ ሙሉ ማንነቴ ሙሉ ህይወቴ ሙሉ ህይወቴ ያባቴ ቤት መርገም ያባቴ ቤት መርገም የተስፋንሽ ጉዳይ የተስፋንሽ ጉዳይ የፋንታውን ጉዳይ የፋንታውን ጉዳይ የቶማስ ጉዳይ የቶማስ ጉዳይ የምህረት ጉዳይ የምህረት ጉዳይ የሄለን ጉዳይ የሄለን ጉዳይ ሙሉ ፋሚሊያችን ሙሉ በሙሉ ከዛሬ ጀምሮ አሌድ ብለው ሰላም ሆኖናል ሰላም ሆኗል አገር ሁሉ ቻው አሜን ቻው አንቺም ቻው አሜን